በተጠናቀቁ አመት የተጀመረው የኢትዮጵያና የኤርትራ የሰላም ጉዞ በአዲሱ አመት የሚጀመረው ቀን ከሁለት አስርተ አመታት በኋላ ሌላ ታሪክ አሳይቷል ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዚዳንት ኢሳያስ አፈወርቂ ጋር በመሆን ሁለቱ ሀገራት በሚጋሯቸው ድንበሮች አዲሱን አመት አሳልፏል የሀገራቱን ህዝቦች የሚያቀራርቡ የትራንስፖርት አገልግሎቶችም በይፋ ተጀምረዋል አዲሱን አመት ያሳለፍነው ንጋት ላይ አሰብ በኢትዮጵያና ኤርትራ ድንበር አካባቢ የሁለቱ የአፋር ህዝቦች ከዚያም ከዚህም ወገን ያሉት እና ሁለቱም የመከላከያ ሰራዊት አባላት የኢትዮጵያም የኤርትራም ክቡር ፕሬዚዳንት ኢሳያስ አፎወርቂ ከከፍተኛ ልኡካን ቡድናቸው ጋር በጋራ በመሆን የየብስ ትራንስፖርት በኢትዮጵያና ና በኤርትራ መካከል የመጀመሩን የመጀመሪያውን አጥር ያፈረስንበት በጋራ አዲስ አመት የተቀበልንበት የአፋር ወንድማማች ህዝቦችን ያገናኘንበት የእኛና የኤርትራ ሰራዊት ተቃቅፎ የጨፈሩበት ያለቀሱበት የሁለቱ ሀገር ባንዲራ በክብር የተውለበለቡበት እጅግ በጣም ደስ የሚል ጊዜ ነበረን እዚያ ጨርሰን ወደ ዛላንበሳ በመሄድ ዛላንበሳ አካባቢ በኤርትራ በኩል ያሉ የሮብ ህዝቦች ና በኢትዮጵያ በኩል ያሉ የሮብ ህዝቦች እንደዚሁም በሁለቱም በኩል ያሉት የትግራይ ህዝቦች የኢትዮጵያ ና ኤርትራ ሰራዊት ሁለታችንም ባለንበት እንዲሁ ተመሳሳይ አዲሱን አመት የመቀበል ና ትራንስፖርቱን በይፋ የመጀመር ስራ ተሰርተዋል የሀገራቱን የሰላምና የትብብር ጅማሩ ዘላቂ ለማድረግ ና ትስስራቸውንም ለማጠናከር አዲሱ አመት መልካም አጋጣሚ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅሰዋል እንግዲህ ቀደም ሲል አዲሱን አመት በጋራ እንደምናከብር ቃል ገብተን ነበር ይህን እግዚአብሔር ምርቶን የኢትዮጵያና ኤርትራውያን ፍላጎትም ተሳክቶ ዛሬ ድንበር አካባቢ የነበረው ምሽግ አፍርሰን በጋራ ዳስ ጥለን በጋር አዲስ አመት ተቀብለናል አዲስ አመት ስንቀበል አዲስ ተስፋ ስላለ ሰላምና ተስፋን ደርቦ መቀበል ቀጥሎ የሚጠብቀን ቻሌንጅ ለሚጠብቀን ስራ አጋዥ ስለሚሆን በአሉም በጋራ ማክበር አስፈልጓል በሂደቱ